ሞትን ያስተዋውቀናል። ከሱን ጀምርና እስቲ የዛሬ ውሏችን ምን ይመስላል የሚለውን ነገር ያስቃኝ። ስሜ አጣገው ሚካኤል ጀምበሬ ይባላል። ያው ዛሬ ለአንድ ሆነ ጉዳይ መጣሁኝ። ጉዳይ አስራች ባለቤት ወደ ጊዜ መጥቶ እዚህ ደረማ ሳንፕሮግራም ነበረ። እዚህ አስቲ በጠዋት እንኳን ያሰነው ደብረገነት ኤልያስ እንደ ደብረገነት የሰረት ነበር። ኋላ ግን ወደ ኤልያስ ምህር ሲሉ በጣም ደስ አለኝ። ይህ ቦታ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ትልቁን 99ኙን ትልቅ ስራና የቤት ስራ ሰርተው የሄዱ በኢትዮጵያ የሁለተኛው ፓትርያርክ ንጉሠ ቅዱስ አቡነ ቴዎፍሎስ የተወለዱበት፣ ክርስትና የተነሱበት፣ ሀሁ ብለው የተማሩበት፣ እዚያም ለዓለም የሚጠቅም ስራ ሰርተው ያለፉበት በ1967 በሀገሪቱ በንጉሱ ለውጥ በሆነ ጊዜ ደርግ መጥቶ ያው እሱ እንዳልሆነ አድርጎ ይሙቱ አይኑሩ ወስዶ እስር ቤት እንደከተታቸው ነው የሚታወቅ። እሳቸው የተወለዱበት ሀገር እዚህ መጥቼ በመርገጤ በመሳለም እኔም ደስ ይለኛል። እውነት እዚህ ላይ ለሀገር የዋሉ ውለታ የዋሉ ትልቅ ውለታ ዛሬ ለሀገሪቱ መዝሙር የደረሱ ለሚወታዊ ንጉሴ የተወለዱበት ሀገር ነው። አጽማቸውም ያለበት ከዚያ በፊት ብዙ ሊቃውንት ብዙ ቅዱሳን ይኖሩበት የቤተ ክርስቲያኑ የጥንትነቱ ምስክር አጸዶች ይመሰክራሉ። ምታዩት ነው ጥድ ከ500 በላይ ዘመን ይቆያል፣ በርዛት አይቆይም። ዛሬ ይህን እንኳን በዚህ ቦታ በመገኘት እኔ በጣም ደስ ይለኛል። እግዚአብሔር እናንተንም በዚህ አመት ወይም ቦታ እንድትረግጡ ያደረጋችሁ ነቢዩና ጻድቁ ኤልያስ ይባርካችሁ ይቀድሳችሁ፣ መንገዳችንም የተቃና ያድርግላችሁ፣ ሀገራችን ሰላም ያድርግልን። እንደዚህ ሆኖ መሰራቱ ጥሩ ነው። እኛም ደግሞ ብንሰራ ቆርቆሮውን ቀለም ከመጣት የእኛ የእግዚአብሔር ቀለም በውስጣችን ሆኖ ከክፉ ነገር ቢጠብቀን ጊዜ ነው ማስተላለፍ። መንገዳችንን የሁላችን የተሳካ ያድርግልን። ስለ ወቅታዊው ስለ ሀገር ጉዳይ የሚነግሩን ከነገር ካለ ህዝቡ ምንድን ነው መሆን ያለበት? አዎ እንግዲያ ስለ ወቅታዊ ስለ ሀገር ስትምን አንደኛ ሚሀጣ ብፁዕ ቅዱስ አቡነ ቴዎፍሎስ ለሀገርም ባለውለታ ናቸው፣ ለቤተ ክርስቲያንም ባለውለታቸው ነው። የኢትዮጵያ በነበረው ለውጡ ይሁን ምኑ ይሁን አባት ተከብሮ መቀመጥ ሲገባው እንደ ወንበዴ እንደ ክፍታ ታስረው እየተደበደቡ በመሄዳቸው የእሳቸውና የንጉሱ የአጼ ኃይለ ሥላሴ ቀን በአመት አንድ ቀን ቢከበርላቸው የኢትዮጵያ ሕዝብ አንድ ቀን አክብሮ ቢያለቅስላቸው ዛሬ እርስ በርስ ጎጥ ለጎጥ ያባላል። የእነሱ አዝነው ረግመውን ስለ ህግ ነው ብዬ ነው ማስበው። እና የኢትዮጵያ ሕዝብ ይህን አስበን አበቃ እኛ ወደ አንድነት ብንመጣ አባቶቻችን ንጉሶችም ሆነ ሊቃነ ጳጳሳትም ሆነ ለሀገራቸው የሞቱ ናቸው። እናጼ ሁሉም እናጼ በሊቀ ጳጳስ እና አቡነ ጴጥሮስ እና አቡነ ሚካኤል ዛሬ እዚያ ወደ ጅማ አልፎ አጋሩ ላይ ይገኛሉ። አጋሩ ላይ የሚገኙ ለሀገር ነው የሞቱ። ምክንያቱም አባት መሪ ለሀገር ነው የሚሞት እና የእነሱን ፈለግ ይዘን እኛም መልካም እነሱ በሰላም አስማምተው ጠብቀን ያቆዩን ሀገር ደግሞ እኛም ለትውልዱ ደግሞ አንድ አድርገን ይህን የተለያየውን በሀሳብ የተለያየውን አንድ እንዲሆን እንደነ ብፁዕ ቅዱስ አቡነ ቴዎፍሎስ እንደ ኃይለ ሥላሴ እንደነ ብዙዎች አሉ፣ ተቆጥሮ አያልቅም። 14 ክፍለ ሀገር ሁነው እኮ አንድ አድርገው ነበር የሚገዙት። ሲገናኙ ተለልሰው ተሰስመው ነበር። እኛም እንደነሱ ልቦና እንዲሰጠን በተለይ ለአጼ ኃይለ ሥላሴና ለብፁዕ ቅዱስ አቡነ ቴዎፍሎስ አጀንዳ አውጥቶ የኢትዮጵያ ሕዝብ መንግስት ሳይሆን ሕዝብ አውጥቶ አንድ ቀን በዓል ቢያደርግላቸው። የሴቶች የወጣቶች በዓል የምንስ በዓል እየተባለ አይደለ እንዲ እነሱ ሀገር ጠብቀው በተለይ ለኢትዮጵያ ለኃይለ ሥላሴ ያልሰሩት ስራ የለም። የአፍሪካ አንድነትን አምጥተው የተለያየውን ስንቱን 52ቱን አህጉራት አንድ አድርገው ሀገራችን ላይ ከፍተው አገራችን ከፍተዋ በቃ ወጣቱ ተምሮ ነገ ደግሞ ያን ቢሮውን እንዲመራው አዲስ አበባ ላይ አምጠው ስላስቀመጡልን ማመስገን ሲገባን
ሳቸውን በመግደላችን በእውነት አባቶቻችን ባጠፉ ግማሹ ባጠፋው እኛ ሁሉ ዛሬ መከራው ጽጓ መከፈል ስላቃተን አንድ ቀን የኢትዮጵያ ህዝብ ያዘን ቀን ብላ ወይንም የነሱ ማስተዋሻ ብላ ብታስተውስ ሰላም አለ እግዚአብሔር ይልክልናል ብዬ ነው የማስበው። ለሁሉም ናቸው ደግሞ ኃይለ ሥላሴ። ኃይለ ሥላሴ ለቤተ ክርስቲያን ብቻ አይደለም ይዋሉት፣ ለሁሉም ለሙስሊሙም ሆነ ለየትኛውም ለሚያመልከው አገር ለጋራ ሃይማኖት ለግር ብለው አስተላልፈዋል። ለሁላችን አተበቃለች ብለዋልና እና ኃይለ ሥላሴን ይትውልዱ ቢያስብ ጥሩ ነው። ሁሉ የትኛውም መሪ ጥሩ እየሰራ መሄዷል። ሰው ነውና ፍጹም እንዳምላክ አይሆንም። መቼም እነሱን ማክበር አለብን። ትናንትና አየከል የበድሎ ይህ ቢለው ቢቀርብ እጄ ነው ማስተላለፍ። እሺ፣ እናመሰግናለን አባታችን። ዜሬስ ለእግዚአብሔር ያክብርልን።